ይህ የአዲስ 1879 የግርጌ ማስታወሻ ነው። በጸረቀኝ ግዛት አቋማቸው በመላ አፍሪካ ዝናን ያተረፉት ቀዳማዊ ኃይለ ሥላሴ በዲፕሎማሲያዊ ብቃታቸው መተማመን ይችሉ ነበር። የአፍሪካን ዲፕሎማሲያዊ ጨዋታ ሲቀላቀሉ በዓለም መንግስታት ማህበር የደረሰባቸውን መገለል ብቸኝነትና ክህደት የዘነጉ አይመስሉም። አዲሱ የውጭ ጉዳይ ሚኒስትራቸው ከተማ ይፍሩ በአፍሪካ እየተካሄደ ያለውን አዲስ ዓለም አቀፋዊ እንቅስቃሴ ችላ እንዳይሉትና ከቻሉም እንዲመሩት መከሯቸው። እንደ ሌሎቹ የአፍሪካ ውጭ ጉዳይ ሚኒስትሮች ከተማም ወደ ካዛብላንካና መኖሮቪያ ተጠርተው ነበር። እርሳቸውም ቀዳማዊ ኃይለ ሥላሴ ታላላቅ ሹማምንቶቻቸውን ቢያማክሩም የመጨረሻ ውሳኔያቸውን ግን በራሳቸው እንደሚወስኑ ጽፈዋል። ጥር 1954 ዓ.ም ከተማ ይፍሩ ወደ ሌጎስ ናይጄሪያ ተጉዘው በመኖሮቪያው ጉባኤ እንዲሳተፉ ተላኩ። ከተማ ይፍሩም አንዴ መልእክት ልከው መንገዶች ክፍት እንደሆኑና ንጉሠ ነገሥቱ ወደ ሌጎስ እንዲበሩ እየጠበቁ እንደሆነ ነገሯቸው። እዛ ባቀረቡት ንግግር ቀዳማዊ ኃይለ ሥላሴ የመላ አፍሪካ ድርጅት እንዲቋቋምና በሁለቱ ቡድኖች መካከል ሸምጋይ እንደሚሆኑ አበሰሩ። ከዛም ሁሉም የአፍሪካ መሪዎች በአዲስ አበባ እንዲሰበሰቡ ጥሪ ያቀረቡ። ሰኔ 8 ቀን 1954 ዓ.ም የካዛብላንካ ቡድን በካይሮ ተገናኘ። ንክሩማህም ስለ አብዮታዊ የአፍሪካ አንድነት ንግግር አቀረቡ። እንዲሳተፉ የተላኩት ከተማ ይፍሩ የንክሩማህ የቅርብ ጓደኛ አህመድ ሼክ ቱሬን ወደ ኢትዮጵያ እንዲመጡ ጥሪ ያቀረቡላቸው። የቀዳማዊ ኃይለ ሥላሴ የ30 ዓመት ታናሽ የሆኑት ሼክ ቱሬ እምቢ አላሉ። ሰኔ 21 ቀን 1954 ዓ.ም በአዲስ አበባ ተገናኝተው የካዛብላንካው ቡድን አባላት በግንቦት 1955 ዓ.ም ኢትዮጵያ እንዲመጡ ሼክ ቱሬ እንዲያሳምናቸው ተወሰኑ። ከተማ ይፍሩም የቀዳማዊ ኃይለ ሥላሴን ጥሪ ለአፍሪካ ሀገራት በእጅ ለማድረስ አህጉሪቱን ማዳረስ ጀመሩ። ጋማል አብድል ናስርን ያለ እሽታቸው ወደ ሀገር ቤት መመለስ እንደማይችሉ ሲነግሯቸው ጥሪውን ወዲያው ተቀበሉ። በግንቦት 1955 ዓ.ም አዲስ አበባ ከተማ ጸዳች። የኔ ቢጤዎች በጭነት መኪና ራቅ ወዳሉ ስፍራዎች ተወሰዱ። እንግዶች የተጎሳቆሉ ቤቶችን እንዳያዩ በአረንጓዴ የብረት ግድግዳዎች ተሸፈኑ። የአጤ ምኒልክ የድሮ ግቢ እና የኢዮቤልዩ ቤተ መንግሥት ሲታደሱ፣ ሌሎች ሕንፃዎች በድጋሚ ቀለም ተቀቡ። በ1953 ዓ.ም ተጨርሶ የተባበሩት መንግሥታት ድርጅትን ቢሮዎች ያቀፈው በአዲስ አበባ የሚገኘው የአፍሪካ አዳራሽ ዋና መሰብሰቢያ ሁሉንም የሀገር መሪዎች ከነአጃቢዎቻቸው እንዲያስተናግድ ተደርጎ ታደሰ። በአጤ ምኒልክ ቤተ መንግሥት ደግሞ ትልቅ ድግስ ተደገሰ። ቀዳማዊ ኃይለ ሥላሴ እያንዳንዱን እንግዳ ከአየር መንገድ በግል በሞተር ታጅበው እየሄዱ ተቀብለዋል። ማንዴላ ከዓመት በፊት እንዳደረጉት ሁሉ እንግዶቹ ተራ በተራ ከታሪክ ጋር እጅ ተጨባበጡ። የናስር መምጣት የሁሉንም ትኩረት ሳበ። ረጅሙ ግብፃዊና አጭሩ ኢትዮጵያዊ እርስ በርስ ሊተቃቀፉ ምንም አልቀራቸው። በፈገግታ ተሞልተው የተነሱት ዝነኛ ፎቶ የመሪዎቹን የደስታ ስሜት ያንጸባርቃል። በአስር ሺዎች የሚቆጠሩ ኢትዮጵያዊ ሙስሊሞች አየር መንገድ በመገኘት ናስር ናስር በማለት ጋማል አብድል ናስርን ተቀበሏቸው። በግንቦት 1955 ዓ.ም የጋማል አብድል ናስር ዝና በአፍሪካ ተቀዛቅዞ ነበር። እጆቹ ቶሎ የሚያልቅ በማይመስለው በየመን ጦርነት ታስረዋል። የካዛብላንካ ቡድን ካይሮ ከተገናኘ በኋላ በተከተለው ዓመት ናስር መንገዳቸውን
ተቀየሩ የመላ አፍሪካ አብዮት ልማቸው የተሻሉ ቀናት እስኪመጡ መቆየት ነበረባቸው ለሆኑ ቀዳማዊ ኃይለ ሥላሴ አቀፋቸው እውነትም በሶስቱ ቀናት ከግንቦት 14 እስከ 17 ሁለቱ መሪዎች ሲሞጋገሱና በብዛትም ጎን ለጎን ሲቀመጡ ታይተዋል ቀዳማዊ ኃይለ ሥላሴ የጉባኤው ሊቀመንበር ተብለው ተሰይመው በአፍሪካ አዳራሽ ተካሄደውን ስብሰባ መሩ 32ቱንም መሪዎች በግል ስለተንከባከቧቸው ሁሉም ክብር ተሰምቷቸዋል በሌላ አዳራሽ የተሰበሰቡት የውጭ ጉዳይ ሚኒስትሮች ግን አስቸጋሪ ሥራ ይዘው ከረሙ ለአፍሪካ ሕገ መሠረት ሶስት የተለያዩ ረቂቆች ላይ እየተወያዩ ነበር አንዱ በኢትዮጵያ ሁለቱ ደግሞ በመኖሮቪያውና በካዛብላንካ ቡርኖች የተዘጋጁ ነበሩ የኢትዮጵያው ሕገ መሠረት ረቂቅ 6 በፍላጎት የሚወሰኑ ሐሳቦች ኖሩት ወይም ቀኝ ግዛትን ዘረኝነትንና የመሳሰሉትን አብሮ መዋጋት ቋሚ ሆነ የመላ አፍሪካ አካል መመስረትንም እንዳፈበቅሯል 32ቱ የሀገር መሪዎች ሁሉም የጉባኤው አባላት በተሰበሰቡበት ንግግሮቻቸውን አቀረቡ ንክሩማህ በግንቦት 16 ከሚሰጡት ንግግር በፊት ግን ስጋት ሰፈነ የካዛብላንካ ቡድን መሪ በአፍሪካ አንድነት ላይ የነበራቸውን አቋም አልተውም ዓላማችን አሁን መገኘት ያለበት የአፍሪካ አንድነት ነው የሚባክን ጊዜ የለም አሁን አንድ እንሆናለን ወይንም እንጠፋለን አብረን በመስራት የአፍሪካ ሀገሮችን አንድነት መሰረት እዚህ እንደምንጥል እርግጠኛ ነኝ በተናጠል የሚደረጉ ተግባሮችና በእምነት ላይ የተመሰረቱ ሐሳቦች አሁን ያሉንን ችግሮች አይፈቱም አፍሪካ በአንድነቷ ከምትሰራው የጋራ ሥራ ውጪ ሁሉም ከንቱ ነው የአፍሪካ አንድነት ከሁሉም በላይ በፖለቲካ መንገድ የሚገኝ ፖለቲካዊ መንግስት ነው። የአፍሪካ ማህበራዊና ኢኮኖሚያዊ እድገት ከዚህ ፖለቲካዊ መንግስት የሚመጣ እንጂ በተገላቢጦሹ ከማህበራዊና ኢኮኖሚያዊ እድገት የሚገኝ አይደለም። የነጻ የአፍሪካ ሀገሮችን እውነተኛ ፖለቲካዊ ህብረት በመፍጠር ፖለቲካዊ ውሳኔዎችን በልዩ ልዩ ኃይል እየወሰንን በመሄድ ሁሉንም ድንገተኛና ውስብስብ አደጋዎችን መፍታት እንችላለን አሉ። በዚሁ ጊዜ የውጭ ጉዳይ ሚኒስትሮች የሀገሮች ነጻነትን ባሉት ድንበሮች መቀጠልንና ሀገራዊ ጉዳዮች ውስጥ ጣልቃ ለመግባትን ያካተተውን የኢትዮጵያን ረቂቅ ደግፈው መረጡ። በግንቦት 17 በመዝጊያው ሥነ ሥርዓት ላይ ረቂቁ ለእያንዳንዳቸው የሀገር መሪዎች ተሰጣቸው። ኃይለ ሥላሴ ቃላቶቻቸውን አላለሰለሱ። የሀገሪቷ ዕጣ ፈንታ በአንድነቷ ላይ መሆኑን ብንረዳም መታለፍ ያለባቸው መሰናክሎች እጅግ ብዙና የተለያዩ መሆናቸውንም መቀበል አለብን። የአፍሪካ ሕዝቦች ነጻነታቸውን ያገኙት በተመሳሳይ መንገድ አይደለም። አፍሪካውያን የተለያዩ የፖለቲካ መዋቅሮች አሏቸው። ኢኮኖሚዎቻችን የተለያዩ ናቸው። የማህበራዊ ስርዓቶቻችንም ከተለያዩ ባህሎችና ትውፊቶች የመጡ ናቸው። ከዚህም በተጨማሪ የዚህ አንድነት ምንነትም ይሁን እንዴት እንደሚገኝ በግልጽ የተነገረ ነገር የለም። ፌዴራላዊ ነው የሚሆነው ኮንፌዴራላዊ ወይስ አህዳዊ አንድነት? የየግል ሀገሮች ነጻነትስ ይቀነሳል? ከሆነስ በየትኞቹ ዘርፎች? በመሆኑም ሊያስጨንቀን የሚገባው ከቀን ወደ ቀን ሙሉ አንድነት አለመገኘቱ አይደለም። የምንፈልገው አንድነት ቀስ በቀስ የሚመጣ ነው። ከቀን ወደ ቀን የምናገኛቸው ድሎች ቀስ ብለውም ቢሆን እዛው መንገድ ላይ ይከቱናል። የሽግግር ጊዜ የማይቀር ነው። የድሮ ወዳጅነቶችና አወቃቀሮች ለጊዜው ሊቀጥሉ ይችላሉ። ክልላዊ ሥርዓቶች ካለነሱ ሊሸፈኑ የማይችሉ ክፍተቶችንም እየደፈኑ ይቀጥላሉ። ልዩነቱ ግን እነዚህ የመላ አፍሪካን አንድነት በእጆቻችን እስክናደርግ ድረስ የሚመጡ ጊዜያዊ መሰናክሎች መሆናቸውም በማመናችን ላይ ነው አሉ። ጋማል አብዱል ናስርም ቢሆኑ የመላ አፍሪካ አንድነት ተቋም ቢቋቋም እነዚህን ሐሳቦች መጋፈጥ እንደማይቻል ገብቷቸዋል። ንክሩማህ ግን ብቻቸውን ክህደትና ብስጭት ተሰማቸው። ከተቀመጡበት ተነስተው ከክፍሉ ለመውጣት ሞከሩ።
ቀዳማዊ ኃይለ ሥላሴ ከቆሙበት ሆነው በአባታዊ ስሜት ሲክቱሬ ሄደው እንዲያናግሯቸው ገፋፏቸው። በኋላም ንክሩማ ተስማምተው ከሌሎቹ ጋር አብረው ረቂቁ ላይ ፈረሙ። የመጨረሻው ውይይት በዝግ ነበር የተካሄደው። አፍሪካዊ ሳይሆን ይህን ውይይት እንዲሳተፍ የተፈቀደለት ብቸኛ ግለሰብ አፍሪካ አዳራሽ ነገነባው ጣሊያናዊው የስነ ህንጻ ባለሙያ አርቱሮ ሚዝዴሚ ነበር። የህንጻው ቁሳቁሶች በቅጡ እየሰሩ እንደሆነ ማረጋገጥ ነበረበት። ሚዝዴሚ በኋላ የአፍሪካ አንድነት ድርጅት ረቂቅ እንደጸደቀ የአገራቱ መሪዎች ተነስተው የጉባኤው ሐሳብ አመንጭ ለሆኑት ለቀዳማዊ ለስላሴ ማጨብጨብ እንደጀመሩ ይናገራል። ለአስር ደቂቃ ያህል አጨበጨቡ። አይኖቼን ማመን አልቻልኩም። እንደዚህ አይነት ነገር አይቻላውቅም። ቆመው የነበሩት ኃይለ ሥላሴ በድላቸው ቢደሰቱም እንደ ማንኛውም ጊዜ ራሳቸውን ተቆጣጥረው ነበር። አካላቸውን እንዳይንቀሳቀስ አድርገው ፊታቸው ላይ አንድ ጡንቻ እንኳን አልተንቀሳቀሰም። ይህንን ውብ ታሪክ ሃጋይ ኤርሊክ ጻፈው። ሔዋን ስምዖን ደግሞ ኃይለ ሥላሴ አነሳሳቸው አወዳደቃቸው በሚል ርዕስ ተረጎመችው። ይህ መጽሐፍ ሊነበብ የሚገባው ታሪካዊ መጽሐፍ ነው። እንድታነቡት እንጋብዛችኋለን። ቀዳማዊ ኃይለ ሥላሴ በሥልጣን ዘመናቸው የሄዱበትን የተጓዙበትን ውጣ ውረዳቸውን በግልጽ ያስቀምጣል። እንድታነቡት እንጋብዛችኋለን። ባለን በተሰጠን ዛሬ መልካም ነገሮችን እንስራ። የሚያስማሙንን የሚያግባቡንን ነገሮች እንተግብር። ስለ ሀገራችን ሁላችንም ዘብ እንቆም። ዘረኝነትን እንጸየፈው። አንድነታችንን ገንብተን ወደፊት እንራመድ። ከልብ እናመሰግናለን። በቀጣይ ታሪክ አንዴ ሆን እንዳማረብን ተመልሰን እንገናኛለን። ከልብ እናመሰግናለን። አዲስ 1879